Big Talk ላይ መነጋገሪያ የሆነ ጌም ቤቲ አውስትራሊያ ከመንሱር ጀማል ጋራ ቤቲ ቤቲ ነች መንሱር መንሱር ነው በኢትዮጵያ አቆጣጠር አርብ ጥቅምት 25 2015 ማታ 4 ሰዓት ላይ በፈረንጆቹ አቆጣጠር November 4th 2022 Gift Roach በደስታ ተሰልፈው እየጠበቁ ነው የቲክቶክ መንገዶች ሁሉ ወደ ጌሙ ያመራሉ ቤቲ አውስትራሊያ ዝግጁ መንሱር ጀማል ዝግጁ ደረጃውን የጠበቀ ከባድ ጌም አይናችን የሚገርም ታሪካዊ ጌም ላይ ነው አይቀርም በኢትዮጵያ አቆጣጠር አርብ ጥቅምት 25 2015 ማታ ከመሸቶ 4 ሰዓት ላይ በፈረንጆቹ አቆጣጠር November 4th 2022 ቡም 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 Gifters push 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 Talk like መነጋገሪያ የሆነ ጌም ቤቲ አውስትራሊያ ከመንሱር ጀማል ጋራ ቤቲ ቤቲ ነች መንሱር መንሱር ነው በኢትዮጵያ አቆጣጠር አርብ ጥቅምት 25 2015 ማታ 4 ሰዓት ላይ በፈረንጆቹ አቆጣጠር November 4th 2022 Gift Roach በደስታ ተሰልፈው እየጠበቁ ነው የቲክቶክ መንገዶች ሁሉ ወደ ጌሙ ያመራሉ ቤቲ አውስትራሊያ ዝግጁ መንሱር ጀማል ዝግጁ ደረጃውን የጠበቀ ከባድ ጌም አይናችን የሚገርም ታሪካዊ ጌም ላይ ነው አይቀርም በኢትዮጵያ አቆጣጠር አርብ ጥቅምት 25 2015 ማታ ከመሸቶ 4 ሰዓት ላይ በፈረንጆቹ አቆጣጠር November 4th 2022 ቡም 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 Gifters push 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 Big Talk ላይ መነጋገሪያ የሆነ ጌም ቤቲ አውስትራሊያ ከመንሱር ጀማል ጋራ ቤቲ ቤቲ ነች መንሱር መንሱር ነው በኢትዮጵያ አቆጣጠር አርብ ጥቅምት 25 2015 ማታ 4 ሰዓት ላይ በፈረንጆቹ አቆጣጠር November 4th 2022 Gift Roach በደስታ ተሰልፈው እየጠበቁ ነው የቲክቶክ መንገዶች ሁሉ ወደ ጌሙ ያመራሉ ቤቲ አውስትራሊያ ዝግጁ መንሱር ጀማል ዝግጁ ደረጃውን የጠበቀ ከባድ ጌም አይናችን የሚገርም ታሪካዊ ጌም ላይ ነው አይቀርም በኢትዮጵያ አቆጣጠር አርብ ጥቅምት 25 2015 ማታ ከመሸቶ 4 ሰዓት ላይ በፈረንጆቹ አቆጣጠር November 4th 2022 ቡም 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 Gifters push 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 Talk like መነጋገሪያ የሆነ ጌም ቤቲ አውስትራሊያ ከመንሱር ጀማል ጋራ ቤቲ ቤቲ ነች መንሱር መንሱር ነው በኢትዮጵያ አቆጣጠር አርብ ጥቅምት 25 2015 ማታ 4 ሰዓት ላይ በፈረንጆቹ አቆጣጠር November 4th 2022 Gift Roach በደስታ ተሰልፈው እየጠበቁ ነው የቲክቶክ መንገዶች ሁሉ ወደ ጌሙ ያመራሉ ቤቲ አውስትራሊያ ዝግጁ መንሱር ጀማል ዝግጁ ደረጃውን የጠበቀ ከባድ ጌም አይናችን የሚገርም ታሪካዊ ጌም ላይ ነው አይቀርም በኢትዮጵያ አቆጣጠር አርብ ጥቅምት 25 2015 ማታ ከመሸቶ 4 ሰዓት ላይ በፈረንጆቹ አቆጣጠር November 4th 2022 ቡም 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 Gifters push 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 We'll be right back.